ኦኬ ዛሬ ምንድነው ቀለል ያለች ቪዲዮ አሳያችኋለሁ። ዋይፋይ ፓስወርድ እንዴት በስልካችን ማግኘትና ሾው ማድረግ እንደምንችል እሱን ነው የምናየው ማለት ነው። ሶ እንግዲህ ባለፈው ማሳየቻችኋለሁ። እዚህ ላይ ሴቲንግ ላይ ትገባላችሁ፣ ዋይፋይ ላይ ትገባላችሁ። ኮኔክት የሆነ ነው ዛሬ የምናየው። እሺ፣ እዛ ኮኔክት የሆነ ላይ ክሊክ እናደርጋለን። ይህን ክሊክ እናደርግና ስክሪንሾት እናደርጋለን ማለት ነው። ስክሪንሾት ካደረግን በኋላ እዚህ ላይ እንደምታዩት ስክሪንሾት እናደርግና ይህንን ኤዲት እናደርገዋለን ማለት ነው። ኦኬ፣ አሁን ስክሪንሾት ያደረግነውን ስክሪንሾት ካረግንበት ቦታ እንሄድና ለምሳሌ ጋሌሪ ላይ ልግባ። ይሄ ነው ስክሪንሾት። ሶ እዚህ ጋር ያለውን ይህንን ክሮፕ አደርገዋለሁ፣ ኤዲት እናደርጋለን ማለት ነው። ኦኬ ችንም ወደታች ጎንና ጎኗን ደግሞ ኦኬ። እንደዚህ ካረግን በኋላ ሴቭ እናደርጋለን ማለት ነው። እኔ ኦልሬዲ ሴቭ ስላረኩት ያው እኔ እንዴት እንደሚሰራ ላሳያችሁ ነው። ወደዚህ ዩቲዩብ ቻናል ግን የመጣችሁ ሰዎች ሳብስክራይብ አድርጉ። ስለዚህ እንደዚህ ካረግን በኋላ እንወጣና እዚህ ላይ ኦኬ ይህንን እሺ ክሮም ላይ እንግባ። ክሮም ላይ እንግባና እዚህ ላይ የምጽፈውን ትጽፋላችሁ ማለት ነው። ዜድ ኤክስ አይ ኤን ጂ ዶት ኦርግ ነው እዚህ ጋር እንደምታዩት። እሱን ክሊክ እናደርጋለን። ኦኬ እንደዚህ ሲመጣለን ያንን ክሮፕ ያደረግነውን ፋይላችንን ሂደን እናመጣለን ማለት ነው። እዚህ ጋር ፋይል ላይ ልግባና ቅድም ክሮፕ ያደረግነውን ስክሪንሾት ያደረግነውን እናስገባለን ማለት ነው። ከዛ መቀጠል ሳብሚት ምትለዋን እንነካለን። ሳብሚት ምትለዋን ይኸውላችሁ እዚህ ላይ እንደምታዩት ፓስወርዱን እዚህ ላይ ቀጥታ በቀጥታ 100% ስለሚሰራ እዚህ ላይ ይኸውላችሁ፣ ከፈለጋችሁ ላይ አለ ወይም እታች እንደምታዩት በእንትን በቀይ ማከብበት ማለት ነው። እሱ ላይ ማየት ይቻላል። ኦኬ ይህን ይመስላል። በዚህ መንገድ በቀላሉ ፓስዋርዱን ማወቅ እንችላለን ማለት ነው። እሺ ሳብስክራይብ ያደረጋችሁ ሳብስክራይብ አድርጉ። በዚህ መንገድ በስልካችን በላፕቶፕ እንዴት እንደሚሰራ አሳይቻለሁ። እሱን ማየት ትችላላችሁ ዩቲዩብ ላይ። ለዛሬው እዚህ ላይ ይበቃናል። ቴንኪው።